ተመስጣችሁ ለማድመጥ ሞክሩ። በልቦናችሁ እሺ ፊል ለማድረግ ሞክሩት። ይሄ ግጥም 24 ቤት በሚባል ደረጃ ላይ የተጻፈ ግጥም ነው። ቅድም እንደተናገርኩት በመንፈሳዊ ህይወት መጽሐፍ ሄኖክን እያነበብኩ የጻፍኩት ግጥሙን የእግዚአብሔር ኃይል እንጂ የኔ አቅም አይደለም። በእውነቱ ይህን ማረጋገጥ እችላለሁ። አሁን ልጻፈው ብል ልጽፈው አልችልም። ግጥሙ ከቃል እስከ ምጽአት በሚለው ቤቃ በሚለው ርዕስ ነው ያዘጋጀሁት። እግዚአብሔር በጌትነቱ በኖረ ጊዜ ለቅዱሳን በገለጠው በኃያሉ ስውር ስሙ ቤቃ ነገርን ሁሉ በጊዜው ውብ አድርጎ ፈጥሮ ሲያበቃ በተለይ ሳጥናኤልን ሲፈጥር የመለኮት ግርማን አጥልቆ ከንጋት ኮከብ አልቆ ድምቀቱን እንደ ብርሃናት ፈንጥቆ የነዲድ እሳት አፍለቅልቆ ፀሐይ ቢመስል አብረቅልቆ ይሁነው ብሎ ለካሃዲው መልአክ የጥበብን ጅረት አጎናጽፎ አለቅነቱ በሰማይ መዝገብ ተጽፎ እግዚአብሔር ፍቅርን አብዝቶበት የጥበብን አክሊል ቢደፋ ልቡን በትዕቢት እየነፋ ዘላለማዊ ጥፋትን ሲያጠፋ እኔ ነኝ ፈጣሪ ብሎ የአባቱን ልብ አስከፋ። ለኃጢአቱም የሲኦል በር ተከፍታ በዲን መቀመቅ ወደ ጥልቁ የገሃነም ስፍራ ተዳፋ። ለልዑል መለኮት ምስጋና ሳይገባ ፍጥረት በፈጣሪው ዙፋን ሲነሳ ለእኛም ተረፈ የእሷ በሳ ምድር ተበክላ በመላእክት ኃጢአት የተነሳ መሃበ አልቦ ሀበቦ ኢትዮጵያ ዘታበዝ ደዊሃ ሀበ እግዚአብሔር በእንተ ኩሉ ዓለም ወለዓለም አንበሳ መዋይ ዘእምነገደ ይሁዳ ስለወለ ዳዊት ካህኑ ለዓለም በስመ እግዝእትነ ወእምነ ወመቅደስነ ድንግል ማርያም ወላዲት አምላክ ዝንተይቲ ሀገሪትነ ኢትዮጵያ ወንግሥተ ነገሥት ወነገሥታት ዘኢትዮጵያ። ሔዋን በዘፍጥረት በለስ ቅጠል አምሯት ጣፋጭ ገሃነም መሪር ገነት መስሏት በባብ ተመስሎ ጋድሬል አስቷት ቃል ኪዳን ተሽሮ በሰው ላይ ተፈርዶ የፈጣሪ ቁጣ እርግማኑ ወርዶ ምድርም ሐዘን ተርፏት ስቃዩ በስቶባት አዳም የሞተውን መሸከም አቅቷት የጥፋት ነጎድጓድ ማዕበል ወርዶባት የኪነ ጥበቡን የፈጣሪን ሥራ ሰውን ሰው ሲገለው ሲወጋው በካራ መኖር እየጠላው ልቤም እየፈራ እንደ ወራጅ ውሃ የሰው ልጅ ረክሶ ገላውን ሲገፈፍ ጭንቅላቱ ፈርሶ ደሙ እየፈሰሰ ሰው በሰው አልቅሶ ምድርም አፏን ከፍታ በሰው ደም ተሟሽታ የኃጢአት ደሞዝ ሞትን አሳይታ እጄን በእጄ ቆርጣ እምባይን አፍስሳ ቃይል የገደለው የአቤል ደምን ቀምሳ ጉሙ እየዳመነ ሆዱ እየቋጠረ ሰውም እያደረ ተንኮል እያሴረ ክፋታችን በስቶ ዕድሜያችን አጠረ። ሥጋ ለባሽ ሆኜ ካልቀረ መሞቴ ገላዬ ፈራርሶ ቢደቅም አጥንቴ አፈር እንዳይበላህ ጸዳሉ ሕይወቴ ነፍሴን አጽድቃችሁ ዕድሜ ባጠረ ስሞት አልቅሳችሁ ሞቴ ካላማረ ለፈሰሰው ደሜ ምን ነው ተፎከረ። ምድርን ግዛ ብሎ ሞገስ ያወረሰኝ ዓለምን ሲያሳየኝ ፈተና ከሰጠኝ ወዳጄ ስቀበር አፈር አታልብሰኝ ወዳጄ ስቀበር አፈር አታልብሰኝ። 200 መላእክት የጥበብን ጸጋ ተላብሰው አሳቹ ይቆን ወደ ምድር ሲያወርዳቸው መሪውስ ማዚያ ሥጋ ለብሶ የልዑል መለኮት ቃል ኪዳንን አፈራርሶ በአስቤል ክፉ ምክር በሰው ሴት ገላ ሰውነታቸው ረክሶ አርዲስ በተባለ በኤርሞን ተራራ ስር የጥፋት በደል ተደግሶ ለአርማሮስ ሳምሳፔል ለጣሙኤል አናንኤል 50 አለቃ 100 አለቃ ለወታደር በኮከብ የሥልጣን እርከን ተጀምሮ አሚዛራክ ጋኔል ስቦ አዛዜል የሾተል ጥሩር ሰይፍ ስሎ በጦርነት የግፍ በደልን ለሰው ልጆች አስተምሮ ሔዋንን ያሳታት ጋድሬል ላመንዝራ ሴቶች ዓይንን ተኳኩሎ የቅንድም መሸለል የጌጣጌጥ አምባር የጽንስ ሽል ማስወረድን ግብረ ሰዶብን አስፈጽሞ ጭንገላልቦ መታጨትን ወንድ ሴት ሆኖ እንስሳት ሆኖ መዳራትን ረማን ይሆን ወደ ምድር ተልኮ በልዑል ትእዛዝ የጸና የመርገም ጽዋን ያልጠጣ ረማን ይሆን አፈር ሲለብስ አፈር ሆኖ ያልቦነነ በጨለማ ተጉዞ መንገድ ስቶ ያልባከነ ኮኛ ማነን የምድር ትቢያ እንክርዳዶች አሚኬላ ሾህ በቅለን የአቤልን ዘር ነቅለን የሴትን ዘር ፈሽተን ምድርን የምናርማት ተሰልፈን ኮኛ ሰዎች ምንድነን ንገሩኝ እንጂ ማነን? እኛ ተንሸራታች ተልባ ሆነን ያልተሰፈርነው ሞልተን ተማሙተን የተለየን ጥበብ የጎደለን የሐር ትል የበለጠን የፀሐይና ጨረቃ የብርሃን ጥገኞች ጨለማ ነን።
ተንሸራታች ተልባ ሁነን ያልተሰፈርነው ሞልተን ተማሙተን የተለየን እኛ ሰዎች እናንተ ነን። ምድር በሰው ክፋት ተሞልታ በርኩሰት ተበላሽታ ምድር በሰው ክፋት ተሞልታ በርኩሰት ተበላሽታ ግፍና በደልን ተሸክማ የኃጢአት ቆሻሻውን አከማሽታ ዓለም ስትጠፋ በጥፋት ውሃ ስትመታ ለኃጣኖች የሲኦል በር ተከፍታ የጻዲቁ ያቺ መርከብ ተሰርታ ኖህና ቤተሰቡን ለዘር አስቀርታ ምድርን ጨለማው ሲሸፍናት ደመናው ሲከልላት የአርሞንኤም የጠል ሰቆቃ ውሽንፍር አውሎ ንፋስ ሲነፍስባት የነጎድጓድ ድምፅ እያሰማ ማዕበሉ አናወጣት። ምድር ስትሞላ በውቅያኖስ ተጥለቅልቃ 40 መዓልት 40 ሌሊት ፀሐይ ምድርን ተደብቃ ዓለምን አያሳየኝ ብላ በሀፍረት ተሸፍና ስትጨልም ተሰቅቃ ሙቀት የሌላት ሙሉ ጨረቃ ብርሃኗን ተሰርቃ ድብዝዝ ብላ ጠፋች ማጭድ መስላ ስታበቃ። በምድር ንውፅ ውስጣ የፍጥረትን እልቂት ባይኔ ተመልክቼ ኖህ ብቻ ሲቀር በባህር ሁኜ መተንፈሻ ስንጥብ አስጥቼ ለዓለም አፈር ገላዬን አሳልፌ ሰጥቼ አንበሳ ማይ ዘእምነገደ ይሁዳ ስሮ ለዳዊት ካህኑ ላለ በስመ እግዝእትነ ወእምነ ወመቅደስነ ድንግል ማርያም ወላዲት አምላክ እንተ ይእቲ ሀገሪትነ ኢትዮጵያ ወንግሥተ ንግሥት ወነገሥታት ዘኢትዮጵያ አጽናሃኒ ዋጽናሃኒ በክንፈ ረድኤት ሰውረኒ። ምድር ሆይ መሞት ከፋን፣ ትቢያ ሁነን መልክሽ ጠፋን። ለሬሳዎቻችን ምንጣፍ ሁነሽ በላይሽ ተመላለስ ንሾህ ወጋን። ባንቺ ቆስለን ፍቅርን ጠላን፣ መኖር ፈርተን ሐዘን በላን። በእግዚአብሔር ፍቃድ ካንቺ ወጣን፣ ተመልሰን አብረንተኛን። ፍሬሽን በላን አንቺም ስጋችንን በላሽ። ከምንጭሽም ውሃ ጠጣን አንቺም ከደማችን ምንጭን ጠጣሽ። ከሚያበሩ ዓይኖቻችን ትሉ ወጣ ያማረ መልካችንን ጠላሽ። እንግዲህስ ምንድር በቃሽ ስንቱን ወቅተሽ ዓለም ሰፋሽ። ይቺስ ምንድር ምን ዓለም ናት አስተውለን ካላየናት። ተፈጥረን ከበደልናት በእንግድነት ባልኖርንባት። ሳይንስ በአርኪኦሎጂ ከከርሰ ምድር አገኘን ያሉት ሆሞ ኢሬክት ሰውን ካውሬ አዋህደው ዝንጀሮ ብለው ዓለምን የሚዋሹት ሕዝብን ከፈጣሪ ለያዩት አይደለም ሰው ዝግመተ ለውጥ በተገኘው አጽም ቅሬት። የዓለም ሳይንቲስት የጨለማ ልዑል ጠቢብ ነን ያሉት ፈላስፋ ድብቅ የጥበብን ምስጢር የያዘ የሄኖክ መጽሐፍ ካለም ተሰውሮ ከምድረገጽ እንዲጠፋ ሕዝብን የሚሰፍኩት በይፋ። ገሃዱ ዓለም ሳይረዳ የሰው መጽሐፍ አንብቦ በሽምደዳ ሳይመረቅ ጥቁር ቆብ እየደፋ ሚስጥሩ ሳይገባው ነው ለምርምር የሚለፋ ምሁር ነኝ እያለ ደብዛው የሚጠፋ። ስር መማስ እንጂ የግሪካውያን የእውቀት ፍልስፍና አሜሪካ የሳተርንን ጥበብ ተንተርሳ የዓለም ቁንጮ ከተባለች ገናና በ666 ሰይጣናዊ ሉሲፈር በርኩስ መንፈስ ተክና ዓለም በባርነት ቀንበር ከወደቀች በጨለማ ተሸፍና ኢትዮጵያኖች ግን አደራ ነፍስ ለመሸጥ እንዳንቀና። የሰናውርን ባቢሎን ግንብ ብትመስል ዓለም በጥበብ ታንጻ ዕድሜያችን እያጠረ ከንቱ ሆኖ ለሚቀረው የምድራችን ስነ ሕንፃ የሚበረው ንስር ዱካ በሰማይ የመርከብን ዱካ በባህር ላይ ጥልቅ የሆነውን ከሕልሜ በላይ የአምላክን ጥበብ ያለምን ፀሐይ ዓይኔ አለቀሰ ደፍሯት እንዳያይ። የእግዚአብሔር መንበር ላይ ናወጥ የግርማዊነቱ ገናና ከአጽናፍ እስከ አጽናፍ ፍጥረትን በቃል ሲያጸና እኔስ ከአይምሮዬ በላይ ሆነ ሁለመናዬ እንደ ሰም ቀለጠ። ሰውነቴ ራደ ነፍሴ ተርበትብታ ስጋዬ ተጋለጠ። እኔ ዳገትን ባየው ጊዜ የምፈራ ተንገዳግጄ ሳልነሳ አድጦ ከሳት የሚጥለኝ በዛው እንቅልፍ አሸልቦ የሚወስደኝ ንፋስ ሲነፍስ የሚገልበኝ ገላይን ገፎ ብርድ ልብስ የሚያለብሰኝ ያደን ወጥመድ ያጠመደኝ በግዞት አስሮ የገነዘኝ የሬት ወለላ ጉቶ ያስጎነጨኝ ምላሴን ነው የመረረኝ። ከሃዲው መልአክ ዲያብሎስ ኧረ ያንተ ግፍስ መቼም ማያበቃ ዶጋ መዲሁን ያንተ መተት የሟርት ዕቃ የእግዚአብሔር ሕዝቦች አንሰግድም ላንተ በፈረቃ ትሆን እንጂ በቃ ያፈሰስከው ደም ይብቃ ምድርን ለቀውጣ በእግዚአብሔር ስም ሴቃ ንገሩት ለዳቢሎስ የምታምኑት እንዳሪዮስ ሞቴን አልሞታትም ሞቼም አልከሰስ እንደ ብርሌ የጠራ የባህር ብርጭቆ በመሰለ ያሰጴር ድንጋይ ምድር ቢኖር እስከ ሰማይ ለሕይወት የተረፈ የረድኤት ሲሳይ ብራማይሌ ክብር ቀስተ ደመና በንብ መንጋጋ ያጠገብሽኝ የማር ወለላ የውብ ዞማ ነጸብራቃዊ ጸዳል የሆንሽው የጻድቃን ሰረገላ
ከአበባ ጉንጉን ከላይ ዘንባባ ወይኔና ክርማ የደማለላ ከብርሃን ንጹሕ የውርጭ አሶኒያ ድድያ ሰምጴር የአልማዝ ተራራ ሁለተኛው ሰምጴር ሦስተኛው ኬልቄዶን በአራተኛው መረግድ የሚንቀለቀል የፀሐይ መጋዝ በሰማይ የብረት ሰደድ አገር ቢቃጠል እንጨቱ ጭሶ ቢከስል አመድ 12ተኛው መሠረትሽ እንደ አሜቴስጢኖስ የከበረ ብርሃንሽ አራቱም የምድር ማዕዘንሽ የጎግና ማጎግ አሕዛብ ዘንዶውን ተከትለው ከቶ የማይደፍሩሽ አንቺ ኢየሩሳሌም የበጉናት ሙሽራዬ አምባ ላይ ፈረስ ያለሽው የጽዮን ምድር ማማዬ ምድር መከራዬ የሕይወት አበባዬ እግዚአብሔር ድንኳን ልበልሽ መከታዬ ረሳሽ ይርሳኝ ምላሴን ታጥፋ ቅላቃዬ በጉም ጭቅቅት የሌለበት የሕይወትን እስትንፋስ እፍ ብሎ በደሙ ለንስሐ ያስታጠባት ባሪያ ምሳሌው የፈጠራት ይህችን ገሊላ ምን ልበላት ረተይ ተመለሽ በሏት ቤተልሔምንም ዕዝራ ነው በሏት የሰማይ ቀፎ ማር ተሸክሞ የጣዝማ ትንኝ አበባ ቀስሞ መርዘን ሲተፋ እሾህ ከሆዱ የንብ ሰራዊት ሰልፈኛ ቁሞ ዓለም ሳይሰማ ምድር ታስሶ ለኤዶም ገነት አፈር ተቅሞ ከበርባዶስ ሐኖስ ሰማይ ተጥዶ ሰው በምርምር ሕሊናውን አስጠምዶ ለምጽአት የነፍስ አጨዳ በደባየት ሕዝብ የሚወቃ አምላክን ተወራርዶ በአጽናፋት የነፋስ ሞገድ ዓለም አፍግጎ በፀሐይ ስም ኦሪያሬስ ፍምን አንድዶ ከውቅያኖስ የባሕር ዘንዶ በምድረ በዳ ብሄሞት ወርዶ ወየው ለዓለም ክፉ መርዶ ረመጣብን የጭንቅ ቀን አርማጌዶ ኢትዮጵያ ዘታበጽ እደዊሃ ሀበ እግዚአብሔር በእንተ ኩሉ ዓለም በእንተ ኩሉ ዓለም እግዚአብሔር ያክብርኝ። ቃለ ሕይወትን ያሰማል። ይሄ ምን ማለት እንዳለብኝ አላቅም። ምን ማለት እንዳለብኝ አላቅም። እግዚአብሔር አምላክ እንግዲህ ጸጋውን ያብዛል። እንደዚህ አይነት ግጥም፣ እንደዚህ አይነት ታሪክ፣ እንደዚህ አይነት ለሰው ልጆች መፍትሄ የሚሆን መንፈሳዊ ቀለብ ነው።